በተለያዩ የዓለም ሀገራት የሚኖሩ የሁለተኛው ትውልድ ኢትዮጵያውያን ከታሳሳያ ቀን 2016 እስከ መስከረም 22017 2017 ዓ ምህረት በሰው ዙር ወደ ሀገር ቤት እንዲመጡ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ማቅረባቸው ይታወሳል የመጀመሪያው ዙር ከታሳሳይ አስክ ጥር 2216 ድረስ የሚቆይ ሆኖ ኮኔክት ቱ ዮር ካልቸር በሚል የተደረገ ጥሪ ሲሆን በዚህም መሰረት የመጀመሪያው ዙር ወደ ሀገር ቤት የመጡ ሁለተኛው ትውልድ ኢትዮጵያውያን በተለያዩ አካባቢዎች በመዘዋወር ጉብኝት አድርገዋል በጉብኝታቸው በተመለከቷቸው ዘርፈ ብዙ የልማት ስራዎችና የቱሪዝም መስህቦች በጅጉ መደስታቸውን ገልጸዋል ከ1 ዓመት ቆይታ በኋላ ኢትዮጵያ የመጣው ልውል ፍትሀ ነገስት በኢትዮጵያ ለትውልድ የሚጠቅሙ ዘመን ተሻጋሪ ስራዎች እየተከናወኑ መሆኑን ተናግሯል በኢትዮጵያዊነቱ ሁሌም ክብርና ኩራት እንደሚሰማው የሚናገረው ልውል ወደ ሀገሩ መጥቶ በተመለከተው ነገር ሁሉ መደነቁና መደሰቱን ጭምር ገልጿል በየአመቱ ወደ ኢትዮጵያ ስትመጣ አዳዲስ ለውጦችን እንደምታስተውል የተናገረችው ደግሞ ከለንደን የመጣችው ነኢማ ሰሚር ነች እኔ ከአስራ አመት በኋላ ብዙ ለውጥ አይቻለሁ ያው በሚዲያ ከሰው ምናምን ትሰሚያለሽ እንደዚህ አዲስ ፕሮጀክቶች ተሰርተዋል ግን ማንኛውም ነገር በሚዲያ ወይም ከሰው ሰሚ በአካል ሄዶ እንደመጎብኘት ግን ሊሆን አይችልም እኔ በጣም ነው የተደነኩት በየአመቱ ስመጣ አዲስ ለውጥ ለውጥ ይኖረዋል መንገድ እኔ የምኖሮ በእኔ አካባቢ በአወራ በእኔ ቦታ እኔ ምኖሮ ገር ገርዢ አዲስ መንገድ የኤርፖርት ከኤርፖርት በኋላ በስተጀርባ እና እሱም መንገድ ተሰርተዋል ተጀምሮ ነበረ ሴሄድ አሁን ጨርሱ ተሰርተዋል የቪይፒ መውጫ ማለት ነው ኢትዮጵያን ለአሁኑም ይሁን ለቀጣዩ ትውልድ የተመቸች ሀገር ለማድረግ የሚያስችሉ አስደናቂ የልማትና የግንባታ ስራዎች በስፋት እየተከናወኑ መሆኑን አረጋግጠናል ሲሉም ገልጸዋል ውጭ የተወለድን ብቻ ሲሆን ሁላችንም ኢትዮጵያውያን በሙሉ የሀገራችንን እድገት ሰፖርት ማድረግ ይገባናል ብዬ አምናለሁ አንዳንዶች ብዙ ኢንቨስት ማድረግ ሊሆን ይችላል አንዳንዶች ደግሞ ጎብኝተው ብቻ በመምጣት ሊሆን ይችላል ሰው ሁሉ ባለው አቅም ትንሽ ሆነ ትልቅ የሀገሪቱን እድገት ሊደግፍ ይገባል አሁን የምንሰራው ነገር ለነገስ ስለሚበረክት የኢትዮጵያን እድገት ሁሉ ጊዜ መደገፍ ያስፈልጋል ብያምናል እና ሁላችንም እንደዛ እናደርግ ሆቴልም ደግሞ በጣም ቆንጆ ቆንጆ አለ ሰርቪሱም ምግቡ ሁሉ ነገር ስሪ ናይስ ደግሞ ደዲያስፖራ ዲስካውንት አለን ክፍሎችን 30% uh, table stake i almost know this is the good opportunity ለሰፕተምበር ሆሊዴ ኦርግናይዝ ስታደርጉ ፕሊስ ሀገራችሁ ነው በመጀመሪያው ዙር ከታሳሳ ያስከጥር 2016 ደረስ ጥሪውን ተከትለው ከተለያዩ የዓለም ሀገራት ሁለተኛ የትውልድ ኢትዮጵያውያን ወደ ኢትዮጵያ የመጡ ሲሆን ሁለተኛው ዙር ደግሞ ከኔክት ቱ ሂስትሪ በሚል በአዲስ አበባ በሚካሄደው የአፍሪካ ህብረት ጉባኤ ወቅት እንዲመጡ ጥሪ ይቀርቧል ሶስተኛው ዙር ደግሞ ሊቭ ዮር ሌጋሲ በሚል በኢትዮጵያ ከክረምት ወቅት ጀምሮ እስከ መስከረም ያቀር 2017 ዓ ም የሚካሄድ ይሆናል